ባለፉት ሳምንታት በፕሪሚየር ሊጉ ድል ማስመዝገብ የተሳነው ኢትዮጵያ ቡና ከአራት ጨዋታ ትግስት በኋላ አሸንፎ የደጋፊዎቹን ልብ ዳግም አግኝቷል። በአዲስ አበባ ስታዲየም ሐዋሳ ከተማን ያስተናገደው ኢትዮጵያ ቡና ከጨዋታ ብልጫ ጋር ጨዋታውን 4-1 አሸንፏል። እንዳለ ደባልቄና አቤል ከበደ በመጀመሪያው አጋማሽ የካሳ ያራጌ ቡድን 2-0 እንዲመራ ያስቻለውን ግቦች አስቆጥረዋል። እረፍት መልስ እንደ መጀመሪያው አጋማሽ የጨዋታ ብልጫ ወስዶ አጥቅቶ የተጫወተው ኢትዮጵያ ቡና ግብ በማስቆጠርና ኢላማቸውን የጠበቁ ሙከራዎችን በማድረግ የተሻለ ነበር። ኢትዮጵያ ቡና የጨዋታ ብልጫውን ተከትሎ እንዳለ ደባልቄ በ72ኛው ደቂቃ በጨዋታና 87ኛው ደቂቃ ላይ በፍጹም ቅጣት ምት ሁለት ግቦችን አስቆጥሯል። ብሩክ በየነ የጨዋታው መጠናቀቂያ ፊሽካ ሳይነፋ 90ኛው ደቂቃ ላይ ሐዋሳን በባዶ ከመሸነፍ ያዳነች ግብ አስቆጥሯል። እንዳለ ደባልቄ በዘንድሮ የውድድር ዓመት ከሙጂብ ቃሲም ቀጥሎ ሃትሪክ የሰራ ሁለተኛው ተጫዋች ሆኗል። በሊጉም አራት ግቦች ላይ በመድረስ ከሙጂብ ቃሲም ጋር ኮከብ ግብ አስቆጣሪነቱን እየመራ ነው። ከጨዋታው መጠናቀቅ በኋላ የሁለቱም ክለብ አሰልጣኞች ተከታዩን አስተያየት ሰጥተዋል። ከረፍት በፊት ተጋጣሚ ያው በገመት ነው መንገድ ነው የመጣው። ከዛም አንጻር ጌሙን መቆጣጠር ችለን ነበረ። ሰከንድ ሀፍ ላይም የገመት ነው ነገር ነበር፣ ምክንያቱም ቲሙ እየተመራ ስለሆነ ከዛ በኋላ ምንም የሚቀርበት ነገር ስለሌለ ነቅሎኛ ሜዳ ላይ እንደሚመጣ ገምተን ነበር። በዛ መንገድ ነው የመጣው። ከዛ አንጻር መቆጣጠር የፈለግንበት ነበር። ሰከንድ ሀፍ ላይ ያ ነገር ሙሉ ለሙሉ አልሰራንም። ስለዚህ ቀሪ ነገር እንዳለው አስባለሁ። ብዙ ያለ ኳስ የሚያደርጉት እንቅስቃሴ በጣም ጥሩ ነው። ልንቆጣጠራቸው አልቻልንም። በተለይ የመጀመሪያ 45 ደቂቃ ላይ ክፍተቶችን በሙሉ ሲጠቀሙበት ነበር። በተለይ ጎል ላይ የነበራቸው እንትን በጣም የተሻለ ነበር። ስለዚህ ጥሩ ውጤት ነው ለነሱ ማለት ነው።